ዛፉ ይታይሻናል ይሄ ላያሎ ጫፍ ላይ አዎ ከዛ ዛፍ በግር ነው የሚሄደው በግር አዎ ዳገት ነው ብዙ የሚበዛው በግር አዎ በግር ወይ በግር ቢቀረሻል አይከብደኝም ላስበበት በጣም ከባድ ነው አይ መሄድና ማየት አለብሽ በጣም ብዙ ይመጣል ያ ቆንጆ ቦታ ነው ያ ቦታ እዛ ስደሽ ያው ገነት ማለት ነው በጣም ቆንጆ ቦታ ነው አሁን ደግሞ ወደ ሁዳድ እንግዲህ ልንሄድ ነው ከፋንታውን ጋር ሁዳድ እንግዲህ በእግር ጉዞ የሚከደበት ቦታ ነው ችለዋለሁ አልችለውም የሚለውን ነገር አብረን ነው የምናየው የሚሆነው የእግር ጉዞ ማድረግ እንግዲህ ለጤናም ጥሩ ነው ስለዚህ መሞከር ፈልጋለሁኝ የቻልኩትን ይሃል ካልቻልኩ ደግሞ የመመለስ መብት እንግዲህ የተጠበቀ ነው ብዬ አስባለሁኝ ላስት ላሊበላን እንግዲህ በእግር ጉዞ ጀምረናል እንግዲህ አብራችሁን ቆዩ ሰላም እንዴት ናችሁ የዛሬ አንድ ቀን ከአምለሰት ጋር ቆይታዬ በላስታ ላሊበላ ሁዳድ ነው። አሁን ካለንበት ቦታ እስከ ሁዳድ የተባለ ቦታ ለመድረስ ወደ 12 ኪሎ ሜትር ርቀት ይሆናል። በእግር ጉዞ አድርጎ እዚያም ለመድረስ 5 ሰዓታትን ያህል ሊወስድብን ይችላል። መንገዱ ዳገታማና ፈታኝ ነው ሲል ፋንታዬ ነግሮኛል። እንግዲህ ህልም ተፈርቶ ሳይተኛ አይቀርምና የቻልነውን ለመሞከር ጉዞ ጀምረናል። ብዙ ጊዜ ያከ የገጠሩ ሰው በተለያዩ በሽታዎች አይጠቀም ምክንያቱም የግር መንገድ ስለሚያደርግ ከስኳር ከደም ግፊቶች ትያለ ነው ምክንያቱም የግር መንገድ ካሬም ለረጅም ጊዜ መኖር ድሪኖራቸዋል ይሄን መጥቶ ቢያይ ለጤናም ጥሩ ነው አገሩንም ደግሞ በዛው ያቃል የእግር ጉዞ ማድረግ ለጤና እጅግ በጣም አስፈላጊ በመሆኑ እንደያቅማችን እለት በእለት በመንቀሳቀስ የኑሮ ዘይቤያችንን ጤናማ ማድረግ እንችላለን የእግር ጉዞ ማድረግ ሰውነታችንን ከውጭም ከውስጥም ጥሩ አቋም እንዲኖረው ያደርጋል። ገና ካሁን እግሬ ምናምን እንዳካዩ ገበሬ አንቺም ጥንካሬሽ ማሳየት መቻል አለብሽ ለጤናም ቆንጆ ስለሆነ አይ ወዳለሁ እዚህ ተራራስ ምንድነው ያለው ከዚህኛው ተራራ ትልቁ ተራራ ወደዚህ ያለው አርሴማ የሚባል ቤተክርስቲያን አለ አርሴማ ፍልፍል ነው እሱ በዘመናዊ መልኩ የተሰራ ነው ቤተክርስቲያን ብዙ ግን የፍልፍል ቤተክርስቲያኖች አሉ ከዛው ቀጥሎ አሸት የሚባል ፍልፍል አለ አሸት ማርያም የሚባል ቤተክርስቲያን አለ ያው ፍልፍል ነው የቆረጥን ሸት ተቀጠፈልሽ የሚለው እዚ አካባቢ ነው ሰሩ አቋርጦ መውጣት ነገር ማዛው ጣባት አይዞሽ እንደዚህ ብለሽ ነው ለጤናም ጥሩ ይሄ ስቶች ነው አይዞሽ ወይኔ እናቴ Thank you.
ይሄ ሬት ነው በጣም ድቅ ብራ ነው ለፀሐይ የሚከላከላል ላሳይሽ ነው እንዴት እንደምን ስክሪን እንደሆነ አላቅም ነበር ግን ግብጻለኝ ከዚህ ነው የሚሰራው የፀሐይ መከላከያ ራሱ ጀሉ ማለት ነው እና እንሞክረዋለን እስቲ ታይዋለሽ ሌላው የፀሐዩን ሙቀት መቋቋም እጅግ ከባድ በመሆኑ በመንገዳችን ላይ እሬት አግኝተን የፊታችን ቆዳ እንዳይበላሽ እንደ ፀሐይ መከላከያነት ፊቴ ላይ አድርጌዋለሁ ከተፈጥሮ የሚገኙ ነገሮች ከጉዳታቸው ጥቅማቸው አመዛኝ ነው በዚህ አካባቢ ያገኘው እሬት ደግሞ በሌላ ቦታ ካለው የሚለየው ቀለሙ ወደ ቢጫነት የሚያደላ በመሆኑና ውፍረቱ ነው ሌላው በተለያዩ ዓለማት እሬትን እንደ ግብአት በተለያዩ የመዋቢያና የመድኃኒት ምርቶቻቸው ላይ ይጠቀማሉ ይሄ ነው ተከክለኛው ሰንስክሪን የሚሆነው ማለት ነው ይበራል ሌላው ህፃናት እድሜያቸው ደርሶ ጡት መጥባት ማቆም ሲያቅታቸው በተለይም በገጠሩ አካባቢ እናቶች ጡታቸው ጫፍ ላይ እሬት በመቀባት ህፃናቱ ባስፈለገ ጊዜ መጥባታቸውን እንዲያቆሙ ያግዛቸዋል ግዴ ይሄ ለውበታችን መጠበቂያ በጣም የሚያገለግል ነው እኔ እሬት ቤቴም ውስጥ በጣም ተቀማለሁ እዚህ ያለው ግን በጣም ትልልቅ ነው ወንድና ሴቱን እንኳን ለይተው ያውቁታል እሬት ብዙ ጥቅም አለው ለጤና እስቲ በየጓራችን ትንሽ የሚመች እየተከልን ራሳችን መጠበቂያ ሆነናል ብዬ አስባለሁ እንግዲህ ማቀው ነው ያን ነው መከረው ተከታተሉን መንገዱ ግን ገና ነው እንደወጣን አግድም ነው መንገዱን በጎን ነው ሄደውና ይቀንሳ እንዳገቱ ራሱ እና ግሪን ነው የሚሆነው የተወሰነ አረ በጣም ግሪን ነው ቢስቴሽን ያለው ግሪን ነው አይዞሽ ነይ እየደረስን እኮ ነው አረ እዚህ ውሃ አለ ሰው ሲደክማቸው ንጹህ ነው አዎ የምንጮሃ ነው ንጹህ ነው ትንሽ ያው ቦታ ያስቸግራል እንት እንዳልሽ እና ተወልቂ እና የሚያደርጉት እንዴት መሰለሽ ስደክሚ እና ሲሞቅሽ እንደዚህ አድርገሽ ታደርጊዋለሽ እና ሙቀት እንት ነው ሞክሪው ፊቴን እንኳን ሰንስክሪን ብለሽ ሰጠኝ እንት ስላለ እንት እንዴ ፊትሽን ታዩ ፊትሽን ሳይው እዚህ እንት ሻካ ባንገት ሻካ እኔ ውሃው ቀዝቃዛ ደስ ሲል አዎ ሊሰ ቀዘቀዘ በጣም ይቀዘቀዘ አዎ በጣም ቀዝቃዛ ነው ስንት ኪሎ ሜትር ነው የመጣ ነው አሁን የመጣ ነው ከ6 ኪሎ ሜትር በላይ መተና ነው እና 6 ይቀራናል 12 ነው ያልከው ያንሳል አሁን ምክንያቱም እየፈጠን ነው እኛ የመጣነው ፈጥነናን አሁን በጣም እና እንት ያለ ነው መመለስ ይሻላል 6 በኋላ ዳገቱን እየጨረስን ነው ዳገቱን ጨርሰናል አንድ ቦታ አለች ግዴታ ነው ትንሽ አድቬንቸር ምትሆን ቦታ አለች እሷናት በጣም ትንሽ እንት የምትለው ከዛ በኋላ አግድም ነው የሚባለው ያው አካባቢ ወጣራ በጎን ነው የሚሄደው በታራ ጎን ነው የሚሄደው የተሻለ ቦታ ነው ደግሞ ከዚህ የተለየ ነው ቦታው ራሱ እንደምሰሚያቸው እንደዚህ የገጠር ሰዎች በዚህ አካባቢ የሚኖሩ ነዋሪዎች የገደል ማሚቱ በመባል የምናቀው ከተራራ ጋር በመጋጨት የሚስተጋባውን ድምጽ በመጠቀም ከረጅም ኪሎ ሜትር ርቀት ላይ በመሆን ለደስታም ሆነ ለሐዘን መልእክት ይለዋወጡበታል እሱ ጋር ረፊና ይሄ ወይራው ምንድነው? አዎ ይሄ የጥርስ መፋቂያ ነው ያው በገጠር ነው ወይራ ነው ይሄ ወይራ ነው ብዙ ነገር የተፈጠረው ብዙ ነገር አለ ያው ሰው ብዙም ስለማያቅ ገጠር ስለማይመጣ ነው እንጂ ብዙ ነገር አለ በተፈጠረው እንደዚህ አይነት ቦታ ሲመጣ እቺን እዚህ ይዳለውናት አዎ ጥርስ ኮንዲ አጫ ወረዱ እንደሚያረክ ይታል ይሄ እንግዲህ እንደምታዩት ወይራ ነው የወይራ እንጨት ነው የወይራ እንጨት ደግሞ ለጥርስ ማጽጃ በጣም ይጠቅማል ብሎ ፋንታ ይቆርጦ ሰጥቶኛል እነቱን ነው እኔ በዛ በሰው ያረፍኩኝ ነው ጥርሴን እጭስ ኪምድረስ ከዚህ ቦታ ንቅንቅ አለ ነው
በዛው ለማረፍ እኔም ለማሳረፍ ብየ ነው በዛው መሰጠውሽ አይደለ? አዎ እንጻሃ እንዳጠነክረብ እንደው አይዞሽ ነይ። የመጨረሻውን አድቨንቸር ይወጣን ነው አሁን እንግዲህ ያው ነይችናት እንግዲህ ትንሽ ምታስቸግረው መንገድ ይወጣን ነው እንደወጣን ያው የላሊበላ ሁዳድ መንገድ አግድም በመሆኑ ዚግዛግ እየመጣን ድንጋያማውንና አስቸጋሪውን እግር ጉዞ ተያይዘናል። ቀጥ ያለ ዳገት አንሸራታችሁ መሬት ላይ ትንሽ ስህተት መስራት ዋጋ ሊያስከፍለን ይችላል። በመሆኑም ፍጹም ጥንቃቄና ንቅት ያለ አይምሮ ያሻል። በዚህ ሁሉ ድካም ውስጥ ደግሞ በአይናችን የምናየው እይታ ፍጹም ስሜትን የሚያድስና ለአይምሮም ምግብ የሆነ ነው። የደረስነው ወደ ገደሉ ጫፍ ለማየት እሺ ይሄ ያው የተለየ እይታ ነው ያለው። አንዱ ካንዱ ገደል አንዱ ገደል ስቴጅ ለያ ነው እይታው ራሱ በጣም ነው የሚያምረው። በዚህ ወይ መንገዱ ይመራል ግን ከዚህ ስትወጣ ደግሞ ያድካም ሁሉ ይጠፋና ደስ የሚል ስሜት ነው የሚሰማ። ቆንጆ ነው ያው ሻውን ምታይ እዛ ከነበርንበት ቦታ ይሄ ለያ ነው የተለየ ቦታ ነው። በዚህ አርገን ከዛ ወይ ሁዳን መንገዳችን በዛንም ይሆነው የተለየ እይታ ነው። እንዴት ያምራል። ፎቶ በስልኬ ባነሳ ደስ ይለኛል። ላሊ አዎ ደወሳችና ላሊበላ በዚህ በዚህም ይታየው ደወሳች ነው። በዚህ ላሊበላ ሁዳድ አለ። አጣብቂቶ የማድመዳን ያም ይባላል እዛ ተራራው። አዎ ወደዛ ከሄድነ ደወሳ የሚባል ቦታ ስላለ ወደ ጫፉ ወደዛ መሄድ እንችላለን። ደወሳይን ለማየት ጉድ ነው። እንደዚህ አልጠበቅሽም ነበር? እንደዚህ አልጠየቅኩም። አሁን የምታዩ ይሄ ሁዳድ መንገድ ነው። አረንጓዴ ነው በጣም ቆንጆ መንገድ ነው። በዚህ በኋላ ምን ሄደው በጥላስር ነው ምን ሆነው? አረ ሰው ሞር ኢንጆይ ነው ምን አለቀ ደስ ይላል ነው። ፀሐይ ነው ትንሽ የሚያስመር። ቼ ቼ ቼ በእውነቱ ለመናገር በበቅሎ ለመሄድ አላሰብኩም ነበር። በባህል ውጪ ስለተባልኩ እየደረስንም ስለሆነ ነው። በዋናነት ደርሰናል። አሁን ትንሽ ነው የቀረን። ለዛም ነው ብዙ መንገድ መተሻል። ከ10 ኪሎ ሜትር በላይ የሚሆነው መተሻል። ከ10 ኪሎ ሜትር በላይ የሚሆነው መተሻል እና ምንም እንትን የለውም። ባህሉንም ለማክበር ነው ያው ቸ አሁን የምናልፈው የመጨረሻው ፈታይ መንገድ ደግሞ ጠባብና ወደ ላይ ዳገቱ ወደ ታች ደግሞ ቁልቁለቱ እየታየን ነው። በጣም ያስፈራል። ሆኖም በበቅሎ ቀስ ይያልን ዙሪያ ገባውን እየተመለከትን ስንጓዝ ከቅርብ ርቀት መዳረሻችንን ተመለከትን። በበቅሎ ይሄድን ነው ማርያም። እሺ ይኸው እንግዲህ ላሊበላ ሁዳድ ደርሰናል። እጅግ በጣም አድካሚ ጉዞ ቢሆንም ማይቻል ነገር የለም። በብርታት በማበረታታት ፋንታዬ አግዞኛል። ሰው እዚህ ተራራ ላይ ደርሰናል። ተራራ ላይ መድረስ ደስ ይላል። ህይወትንም እንደዚህ ነው የምናሸንፈው እና እንበርታላለሁኝ። አሁንም ጉዟችንን አብራችሁ እያደረጋችሁ ላላችሁ ሁሉ ከልብ እያመሰገንን 5 ደቂቃ ይቀርቱናል። ወደ ላይ እንውጣና ደግሞ እዛ እንገናኛለን። እሺ
ላሊበላ ሁዳ ሎጅ በሩ ነው ዋና መግቢያው ነው ደርሰን ማለት ነው ደርሰና ነው እግዚአብሔር ደርሰናል በለኝ አዎ ደርሰናን አሁን በቃ ያው ወደ በሩ እየገባን ነው ደርሰሻ ነው ያው በሩ ጋር ደረሽኩ ነህዝሽ በሩ ጋር ደረሽኩ ያው ድካሙ ይሰማኛል ስሜቱ ከባድ ነው መንገዱም ትንሽ ከበድ ስለሚል አዎ ጎበዝ አም ትልቅ ጥረት ነው ያደረግሽው እዚህ ለመድረስ እግሬ ተሰባበረ ላሊበላ በመጨረሻም ላሊበላ ሁዳሎች ደርሰናል የአከባቢው ትላልቅ ሰዎች እንኳን ደህና መጣችሁ በማለት በደስታ ተቀብለውናል እሺ እናመሰግናለን እግዚአብሔር ይስጥልን ሁላችን ካራነሽ ጎበዝ ነሽ ያ አንዱ አንዱን ያበረታ ባንደርስ ምሩ አቤት እሙር ተጉዘናል በጣም ነው የሚያስደንቀው እዚህ ኮስ ድርሽ ዳገቱ ላይ ፈስማ ወይ ክርስቶስ አንበሶሽ ነን ያ እንግዲህ ያልተጀመረ አልቅም ስለጀመርነውኛም እዚህ ደርሰናል እግዚአብሔር ይመስገን ተመስገን ነው እናመሰግናለን አሁን ወደ ሎጅ እንገባለን ደርሰናል አሁን አዎ ደረስን እኮ ቆየን ከደረስን የእንግዳ ማረፊያ እዚህ ጋር አለ አሁን ተቀምጠን እንደምንለው እንሰራለን ሰይት ቻርስ ማለት ፈልጋለሁ አርፋለሁም ስላልሽ ደክሞሻልም በጣም እንዴት ዋላችሁ? አለን በተዘጋጀልን የእንግዳ ማረፊያ ላይ በዝምታ ለተወሰነ ደቂቃ ተዘርረን ረፍት ካደረግን በኋላ ምሳችንን አሰናድተን በጣም የሚጣፍጥ የበግ ጥብስ በልተናል። መቼም በህይወቴ እንደዚህ ጣፋጭ የበግ ጥብስ ተመግቤ አላውቅም ብል ማጋነን አይሆንብኝም። ለኔ ይህ የመጣነው መንገድ የህይወት ጉዞ ምሳሌ ነው። ዳገቱ፣ ቁልቁለቱ፣ ፀሐዩ፣ አቧራው፣ ፍርሃቱ፣ ድፍረቱ፣ ረሃብ፣ ጥሙ፣ ሳቁ፣ ጨዋታው ተዘርዝሮ አያልቅም። ብዙ ስሜትን ይዟል። በመኪና ወይ ደግሞ በአየር በደቂቃዎች ውስጥ መድረስ ይቻል ይሆናል። የህይወት ወይ ደግሞ የመኖር ጣዕም ያለው ደግሞ በጉዞ ውስጥ ነውና መንገዳችሁን ተጓዙ ላለሁኝ። እናንተስ ምን ትላላችሁ? እንግዲህ የዛሬ አንድ ቀን ከአምለሰት ጋር የነበረን ቆይታ ይህን ይመስላል። በሌላ ጊዜ በሌላ ዝግጅት እስከምንገናኝ ድረስ ደህና ሰንብቱ።